ተመልካቾቼ እንደምን ዋላችሁ? ዛሬ የማሳያችሁ ቀለል ያለ የቁርስ አሰራር ነው። ይህንን ቀለል ያለ የቁርስ አሰራር ልሰራ የፈለኩበት ምክንያት ጊዜ ለሌላቸውና ለላጤዎች በቀላሉ አዘጋጅተው ይመገባሉ ብዬ በማሰብ ስለሆነ ያንን አዘጋጅቻለሁ። ምን ምን እንደሚያስፈልግ አቅርቤያለሁ፣ አሳያቸዋለሁ ማለት ነው። እሺ፣ ተፈጨ በርበሬ፣ የተነጠረ ቅቤ፣ ቤኪንግ ፓውደር ልክ እንደ እርሾ የሚያገለግል ማለት ነው፣ ደቃቅ ጨው፣ ፍርኖ ዱቄት፣ ለማውኪያ ዕቃ፣ ለማውኪያ ቀዝቃዛ ውሃ፣ እነዚህን ነው ያዘጋጀሁት እና እዚህ ሌላ ምንም ገለጻ የሚፈልግ ነገር የለም። አዲስ ነገር ስለሌለ ወደ ስራችን እንሄዳለን ማለት ነው። አሁን እጄን ታጥቤ ተዘጋጅቻለሁ። በእጄ ስለማቦካ ማለት ነው። በእጄም ባይቦካም እንኳን ምግብ በሚሰራበት ጊዜ በንጹህ መሆን አለበት። ሌላ የማውኪያ ማሽኖች አሉ፣ በእነሱ መጠቀም ይቻላል። አንደኛ ይሄ ለችኮላ ስለምንሰራው ወይ ለአንድ ሰው ለሁለት ሰው ስለሆነ በእጅ ማብካቱ ጊዜ ይቆጥባል ማለት ነው። እና ያኛው ምንድነው ማጠቡም ምኑም ከዚህ ከእጅ ከማብካቱ የበለጠ ጊዜ ሊወስድብን ይችላል። እና አሁን ወደ ስራዬ እሄዳለሁ ማለት ነው። ይሄን ካዘጋጀው በኋላ መጀመሪያ ውሃ ጨምራለሁ። ውሃ መጨመር የሚያስፈልገው መጀመሪያ አንደኛ ዱቄቱ እቃው ላይ እንዳይጣበቅ፣ ሁለተኛ ደግሞ አሁን የምጨምራቸው ነገሮች ቀድመው እንዲሟሙ ነው። ስለዚህ ጨውና ቤኪንግ ፓውደር እጨምራለሁ። ጨውና ቤኪንግ ፓውደር በምንጨምርበት ጊዜ የዱቄቱን ብዛት ወይም የምንጋግረውን ብዛት በመገመት ነው። ስለዚህ ፍርኖ ዱቄት ብዙ ጨው ስለማይችል ትንሽ እጨምራለሁ። ከሚበዛ ቢያንስ ይሻላል፣ ሲሆን ማስተካከል ነው። ቀጥዬ ደግሞ ቤኪንግ ፓውደሩን እጨምራለሁ ማለት ነው። ይሄም እንዳይበዛ እንደ ዱቄቱ። ይሄ ይበቃዋል፣ ግማሽ ማንኪያ። አሁን በኋላ በጠብጣለሁ። ከዛ በኋላ የምፈልገውን ዱቄት እጨምራለሁ ማለት ነው። ውሃው ትንሽ አነስ ይለኛል፣ እጨምራለሁ ውሃውን፣ ምክንያቱም ቶሎ እንዲቀጥንልኝ ማለት ነው ሳቦካ። እንድንበጠበጠው እንዲህ ጣቴን እንደዚህ አድርጌ ልክ እንደ ሹካ ማንኪያ ቶሎ እንዲበጠበጥልኝ ማለት ነው። በሽቦ ማማሰያም መበጥበጥ ይቻላል፣ ወይም በእንቁላል ማምቻ ማለቴ ነው። ሊጡን አብኩቼ ጨርሻለሁ። ሊጡ በቤኪንግ ፓውደሩ ስለተቦካ እኔ ሌላውን እስከማዘጋጅ ድረስ ሊጡ ኩፍ ብሎ ይጠብቀኛል ማለት ነው። ወዲያው ነው ብድግ የሚለው። ስለዚህ እና ቆንጆ የሚሆነው የሚቀጥለውን ስራ እሰራለሁ ማለት ነው። እስከዛ ድረስ አሁን ቅቤውን እጨምራለሁ። ብዙ ቅቤ አይፈጅም የፍርኖ ዱቄት ቂጣ ማለት ነው አሁን የምንሰራው። ስለዚህ እንዳይበዛ እንደዚህ አደርጋለሁ። ካነሰ በኋላ መጨመር ይቻላል። በርበሬም እንደዛው፣ ምክንያቱም ትንሽ ስለሆነች የተቦካችው። እዚህ ጋር ጨው ምናምን መጨመር
አያስፈልግም። በርበሬው ውስጥ ትንሽ ጨው ተጨምሮ ተፈጭቷል። እንደገና ቅቤው ውስጥ ደግሞ እኔ ሳነጥር ትንሽ ይጨምራለሁ እና ሊጡ ላይ ያለው ጨውና ይሄ እንዳይበዛ እንዲመጣጠን በቂው ነው። ካልሆነም ቀምሶ መነስነስ ይቻላል፣ ግን ይሄ ይበቃዋል ማለት ነው እና አዋህዳዋለሁ ይሄንን። አሁን መጥበሻው ግሏል። በመጥበሻም በእንጀራ ምጣድ መጋገር ይቻላል። ባላችሁ መጠቀም ትችላላችሁ ማለት ነው። መጥበሻው ግን ወፍራም መሆን አለበት እንዳያር እና አሁን ትንሽ ዘይት አደርግና እንዲለቅልኝ መጥበሻው አንስሰዋለሁ ማለት ነው። ዘይቱ ስለበዛ ልጠፈው። ከዛ በኋላ እንደዚህ ይደረጋል። አሁን ሊጣችንን እንጋግራለን ማለት ነው። ሊጡ ከተቦካ አንድ 5 ደቂቃ ይሆነዋል። ስለዚህ ብንጋግረው በቂው ነው የሚሆነው እና አሰፋዋለሁ ማለት ነው፣ ወይም እጋግረዋለሁ። አሁን በግምት ነው የማረገው ሊጥ እንዳይወፍር ተጠንቅቄ ትንሽ አረጋለሁ ማለት ነው። እንደ መጥበሻው ስፋት ወይም እንደ ምጣዱ። በምጣድ ቢሆን ኖሮ ይሄ ምናልባት አንድ እንጀራ ወይም አንድ እንጀራ ከእንጎቻ ሊሆን ይችል ነበርና ይሄንን በዛ ገምቼ ነው የማረገው። ማቃ እንደዚህ ይደረጋል እና ይከደናል። እንደ እንጀራ አይን አወጣ አላወጣ የለም። እሳቱ በጣም መጋል የለበትም እንዳይቃጠልና መካከለኛ ላይ ነው መሆን ያለበት። ስለዚህ እስከሚበስል እጠብቃለሁ። ጠብቁኝ፣ እንገናኛለን። እስቲ እንየው። መጀመሪያ ማየት አለብን ማለት ነው እና ይበቃዋል። ቆንጆ ሆኗል። ስለዚህ እገለብጠዋለሁ። ልክ በዚህ መልኩ ሊጡን ጋግሬ እጨርሳለሁ። ከዛ በፊት ግን ነበልባሉን መካከለኛ ላይ ነው ያደረኩት። እንደገና የሰማም ከመሰለ እንደ ምድጃው ስለሚለያይ ይሄንን ማንቀሳቀስ ያስፈልጋል። ነበልባሉ መሀል ላይ ከሆነ ይችን ብቻ ያሰማና ሊያሳርርብን ይችላል፣ እኩል ላይ በስ ይችላልና እኔ እንደዚህ ማንቀሳቀስ አለባችሁ ማለት ነው። አሁን አነስስና ጋግሬ እጨርሳለሁ። እናንተ ጠብቁኝ። አሁን ጋግሬ ጨርሻለሁ። የሚቀጥለው መቆራረስ ነው። ሁሉንም ቆራርሼ እጨርሳለሁ ማለት ነው። መጀመሪያ አሁን ቆራርሼ ጨርሻለሁ። አዘጋጀነው ማጣፈጫ ላይ እጨምረዋለሁ ማለት ነው። እንደዚህ አድርጌ አዋህዳለሁ። የቂጣው ሙቀት ራሱ ቆንጆ ያደርገዋል ማለት ነው። አሁን ለውሼ አስተካክዬ ጨርሻለሁ። ለገበታ ቀርቧል ማለት ነው። አብሮም ሻይ መጠጣቱ የበለጠ ደግሞ ሊያሳምረውና በቀላሉም ለመብላት ይመቻል ማለት ነው። ደረቅ አይደለም፣ ለስላሳም ነው፣ አመቺ ነው። እናንተ በምትሰሩበት ጊዜ ከኔ የበለጠ ደቂቃ ይቆጥብላችኋል። ለምንድን ነው? ላቅርብ የለም ምን የለም፣ ከዱቄቱም ቅባቱንም ምኑንም ካለበት ቦታ ጨመር ታረጉና ሻውን ከጎን
ቂጣውን ከጎን ታረጉና ትሰሩታላችሁ። በጣም በአጭር ጊዜ ይደርስላችኋል ማለት ነው። እና ሌላው ደግሞ ምንድነው ለምሳሌ ይሄ አሁን ሳሳ አርጎ መጋገር ይቻላል በዚህ መልኩ ማለት ነው። ስለዚህ ቅቤና በርበሬ እንኳን ባይኖር እንዲሁ ከሻይ ጋራ ቢበላ ይጣፍጣል። እኔ ራሴ ቀምሼ አይቼዋለሁ ማለት ነው። በሌላ መንገድ ደግሞ እኔ ቅቤና በርበሬ ስላለኝ ሰርቻለሁ። እናንተ ደግሞ ቅቤ እንኳን ባይኖር በወይራ ዘይት መጠቀም ትችላላችሁ። ይሄ ነው እንግዲህ ያለው የዛሬውን የቀላል ቁርስ አሰራር ጨርሻለሁ። በሌላ ስራ እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩ።